ጠጣ እንጂ ቡና አልተመቸም። ኧረ ገይ ተመችቶኝ። እንዴታ እንዴት አገኘው? ኧረ ገይ ቆንጆ ቡና፣ ቆንጆ ቡና እናቴ። ባው ያው እንደ ገጠሩ ባይሆንም እንግዲህ አሀ ያማ እንግዲህ እንደው አወል ጀባ ቃህ ጀባ ታይባል ጭሱ የሌለበት ነገር እንደው መቼም እንደ ጠላ ቀርታ ሆዴ ቻንተው አታድርስ አይደለም መቼም። እንደው ተው ብለህ ደግሞ ይሄን ከነ ትጥቅህ ገባ አይደል ከተማ? ይሄ ምን ትጥቅ? ኧረ አንተ ዱሩም ሰው ነው ሰው ግድ የለህም ምንም የለኝ። ዱላው እኮ አንድ ትጥቅ ነው። ዋኔ ጌታ ይሄማ እንግዲህ አዴ ገብኝ አይደለም እንዴ? ያለ ዱላ መንቀሳቀስ እንዴ ግማር የለ እኮ ዱላው ማስተማራ። በዚህ ከእንትኑ በኋላ አልተገናኘንም ከፕራንኩ በኋላ። አይ ያማ እንግዲህ ጊዜው አላገናኛል። እንዲሁ ሆስዋ አለበለኝ እንጂ እንዲሁ እንደዛ ፍራንክ እንዲያረከኝ እንዲሁ በእኛ ሀገር አቡገኝ እንዲሁ ስሞት ልጅ አፈሰ በዛው። አይ ዲጋ ታዲያ ምን አሻ? ይሄን ፍረጅ አፋፈ የድወል ከዚ ግድ የለህም። እንዲሁ ከተማው እንዴት አገኘህ? አታገኝ አረገይ ከተማው ምጥዬ ነው እናቴ፣ ከተማው ምጥዬ ነው። ባይሆን እንዲሁ ውካታው በዛ እንጂ ጮህብ አረጋይ ጮህቱ ብትል ምኑ ብትል እንደው በዚህ በመሳፈሪያቸውን በኩል በመናኸሪያው አረ ዝም በል እንደው አለፍትል አልጋለሁ ወይ ምኑ እኔ ተየት እንደመጣሁ ማን እንደነገር በተለይ ቪስታል ነገር ተያዝ ያባሻሽ እያለ ያማ ፈርሞ ለቋል ጠቅላ አረጋይ ይቆሃል አረገኝ። ታዲያ አንተ ምን አልካቸው? ማለፊያ እርዝህ ነው ዘመድ ያለኝ እላለሁኝ እልፍትል አልጋለሁ ይሉኛል። ዋኔ ጌታዬ ብዬ እንደው ዝም ነው እንዲሁ ሌላሳ እንዲሁ ምን ገጠመ እንዲሁ ከተማው ላይ ዋ እንዲሁ በዛም ትሄድ ይሄ የሚሞነጨር ነገር ነው። በዛም ትሄድ እዚሁ ሰባት ይል ደግሞ ሰማ ማለት ደግሞ ሌላ ፊደል ይጠራና ደግሞ ሰባ ሁለት ደግሞ ይህን አታውቂም? አየሽ ገጠራሁም አረ እዚህ ከተማው ቢንጎ ይባላል። እሱ ምን ማለት ነው? ቢንጎ እንትን ነው፣ ቁማር ነው። ቁማር ነው፣ ሰውን ያዝናናል፣ ገንዘብም ያስበላል። እሱ ገምዝ ገንዘቡን ያስበላል። አሰ ታዲያ እንደው ያገኛልም ወረገይ አንዱ ያገኛል አንዱ ያጣል። ቁማር ታዲያ ስራው ምንድን ነው? እንደውር ነው እንደውር ነው። እናንተ ወይ እኔ ያለገባኝ አለው። ታዲያ ገንዘቡ ተየት ይመጣል? ገንዘቡ እንግዲህ ቀንት ይሰራ የሚዋላ ያጠፋል። ተማሪውም ተየቤቱ በኛ በገጠሩ ጭጎት ማስደንገጥ የአባቱን ኪስም ፈትሾ ፈርሞ ለቋል በለኛ። ታዲያ ይሄ ወጣት ሁሉ ተተበላሸ። አገር እንዴት ነው የሚሆነው? ሰዎች እሱ አይደለም እንዴ የሚያስፈራው? እሱን ፈራለ። ታዲያ እንደው ኧረ እንደው ይሄስ ያስጠላል። ግን እንደው ታዲያ አንተ እንደው እዚህ ታዲያ ምን ትሰራለህ? እንደው ወደኛ አመጣም ወይ ግድ የለህም? እንደው እስኪ ወደኛ ና ግድ የለህም። ገጠር ገብቼ ምን አደርጋለሁ? አረገኝ እርሻ አለ። በእርግጥ አሁን ወቅቱ ባይሆንም ስራ ሞልቷል። እርሻ ታንቆላቁላል፣ ሀብት ጥበቃው አለ፣ ደግሞ በዛ ላይ ልማት አለ። ታዲያ እኔ እንዲሁ አሁን ይሆንልኛል ብለህ አረገኝ? አንተን እናቴ ብታርስ እኮ ዋ እንዲው የተዘበጠበጠ መሬት ነበር የምታረገ። ግድ የለህም እንግዲህ ፈልግልኝ። አረገ ምን ልፈልግልህ? እንግዲህ ሁሉንም ነው እንጂ ተፈልጎ አይቀር አይደለም። እንዲው አንድ አንድ ይበልና ይሄን እፈልጋለሁ ይሄን እፈልጋለሁ እንዴ በቻልኩ መጠን መሬት ሳለኝ ብለህ ነው ተሰጠኝ። ማሻ ዋ የኩሌታ እሰጥሃለሁ። ታረስክ ዘን ምን ያሻኝ? የኩሌታ ምንድን ነው? የኩሌታ ማለት እኮ አታውቅም እንግዲህ። አላውቅም። አይ እኮ ነው ችግራቸው የከተማ ሰው። የኩሌታ እንግዲህ እኔ መሬት በዛብኝ አይደለም። አዎ እንግዲህ አንተ ይሄን አንድ መሬት ሰጠህ የለም እሱን ታርሳለህ ታበቅላለህ። ከዚያ በኋላ ምርቱ ያንተ ምን የሚሆናል ማለት ነው? የጋራ አትል መጀመሪያ። አይ እንግዲህ ታዲያ መቼም ገጠር ገብቶ ብቻ አይሆንም። መቼም ቀኑም አይመሽም እኮ። አረ እንዴት ነው የማይመሸው? እዚህ ሲመሻል ይባል የለ እናንተ ሆዬ። አረ ጋይ እንዴ ከቶን የምለው እንዴው እኔ እኮ ግራ አባንተኛ ቡንቦለን ይለምደናል እዚህ። አይ ይሄን የከተማ ባስ የለምዳቸው ለዛ አይደለ እንዴ? አየለችው ይሄን ቀይ ወጥ እየበላሽ ለምደናል። አልገባንም አንተው። አረ ግድ የለህም ወደኛ ግባና እንዴው ሽንጧ እንዴው መቀነት ያስጨነቀው አንዷ ሳዱላ ድርሃለው ባይሆን ሳዱላ ረገ እንዴት ያለናል ፈሰሰ በገላ ያለበሰች እንዴው ወካ ወካ የምትለው እንዴው ወስጄ እንዴው እሷ ድርሃለው። አየ ምን አሸኝ ግድ የለህም እንዴው አንተ ግባ እንጂ ዋ ጀግና ወሽም ማለት ይሄ ነው። ግድ የለህም እንዴው አንተ ችግር የለም ይሻለኛል። አረ ተታሻ አመንካሪ የለም አመንካሪ የለም እንኳን መንኳ በቃ ታዲያ ታዲያ ምን ያሻታው ቶሎ ዘለለ ነው። አንተሳ እንዴት ነው ከተማው? አዲያው ከተማው ደግ ነው። አላገኘህም? አረ አረ ምነው ቅድም አውግቼ ምን ተወኝ ማንተው እስቲ አጫውተኝ። አረ ነው ደ ዋኔ ጌታ ደው ረገ ቆቆ ተደወል አንተ ሰውዬ ዋ
ደወለች አቦ ማናት ያቺው ቅድም ያወገው ዴግ አሃ ነው ወዲያኛ ላይ መሰል ታስታውቃለህ እንዴት እንዴት ወዲያኛ ስትል አይ የከተማ ሴት ናት ሩታ ትባላለች እሺ እንዴው የደወለችም ጋብዛኝም እንዴው አይ ነው ያስታውቃል እንዴው ወዲያኛለች ወይ ወዲያውላት አድናቆት እንዴው አድናቆት ማለት እንዴው ማንኛውም ህዝብ እንደሚወድ አይደለ ይሄ ተለየ ነው እንዴት አረ አነጋገሩ አነጋገሩ አስወጣለው እንቶ እኮ እንዴ እንዴ ታረጋ እንዴ እንዴ እንዴው ወሽዬ ያለች ጊዜ እንዴው ልቤ ሸለል ይላል በዛው እኮ ታዲያ ኖርማል ነው እንዴ ስትል ኖርማል ነው በቃ ይባላል አረ ታስታውቃለች ወዲያኛለች እያልኩ መውደዷን በምን አወቀ እየሷም ሳጋብዛኝ ማንም ሰው የሚጋብዝህ እኮ ዋን የጌታ ያለው አይነታ ወዲያኛለች አልኩ አንተ ደግሞ አልገባህም እኮ መውደዷን እኮ አሁን በምን አወቅህ አንተ ቤት ስለጋበዘችህ ጎሽዬ ስላለችህ ሆድዬ አጠራሯን ብታየው እናቴ አጠራሯን ብታየው ወሽዋ ትትል ህዋ እላለሁኝ እንደው እንደው መፍራት ያንተች ህዋ እንደው ልቤ ፈሰስ እንደው እኮራለሁ አልኩ ጊዜ ደግሞ መልሶ ሰው ይላል አይ ኖርማል እኔ ወዲህ አይደለም ብዬ ነው ማሰብ ወዲህ አይደለም እዚህ ከተማ እንደዚህ ነው ሆድዬ አባትዬ የኔ ፍቅር አይ ተሳስተህ ነው እንጂ በዴ ቦታ ሆነ ብታያት ታቀባት ቆይ ባለፈው ሳኔ ጋር የተጋጠምንባት እዛ ገጠር ያለችው ብዙዋ ምን እሷንም ወዲያታለሁ እዚህም እንደገና አይቺም ወደደች። ያቺ እኮ ያቺ ንግርናት እንደው ሚስጥ ሆነች ብይ ባይሆን ተው እንጂ። አዎ እንደው ብዙዋ ያልኳን ጊዜ ትላለች ኩራቷ። እንደው ያነዚህ ጆዮ እንደ ልክም ይገባኝና እኔ ደግሞ ነው እንደው ማታለ ጠብቀሽ ያልኳን ጊዜ ተታበቸኝ ትላለች። ግራ ያጋባች ጊዜ እኔ ደግሞ ተወርኩ ነው ደስ የሚለኝ በቃ እንደዚህ። አረ ዝም በእንደው ልታልኩ ጊዜ ደግሞ መልሶ ግራ ያጋባኝና ቤታቸው አፋፍ ዘለቄ ለማጭን የሆነ ናይበዛ ናይበዛ ሰመሽን ታርቼ የመኛ አልገዛ ዘፈንኩ ጊዜ በቅትልና ከቤታቸው በታይ ባናትስ ባናትስ ወይ እሱን አይመጣ ወይ በረግ አይመጥስ ያለችን ጊዜ ምን አደዳሃደው ምንሽ ያችን አፍቅር እንግዲህ ከተማ እንዲያትሸውድ ገንዘብም እንዲያጨርስ ወዲያኛለህ ብለህ እኔ ምን ቃጠፍኩ? እሷ ባጨረሰች እንጂ አረገኝ። የእህል ዘር መቼም ተደከደከ። ተው እንጂ የእህል ዘር ምን ጋበዘች? ዋን የጌታዬ ስም መቼ ጠረችው? ታዲያ አሁን ታዲያ ያችኛይቱም እዛ ተቀምጣ አንተም በዚችኛዋ ተለክፈህ ታዲያ እኔ ሲግራ የገባኝ እሷ አይደለም እ መላ ያጣው እኮ አሁን ምረጥ ብትባልስ? ምረጥ ብባል እንዴ ሲቸግረኝ የማቄ መርከሱ የሚስቴው ሽሞች አለጭ ዋይ ቀምሷል አሉ ሰውየው። ታዲያ እኔ ሲቸግረኝ እሱ አይደለም እንዴ? ስለዚህ ከተማ ቀምጥ ልታረጋ ነው ማለት አይደለም? እኔ እኮ አሁን ያችኛ አይቶም አሁን እቺ ገጠር ግቢ ብትላት አገባ እሱ ስለከነ ግን ደግሞ ቀለምን ቆጥራ ላይ ደግሞ እንዲው አንድ ነገር ትታይ ወሽሜ ይሄ ነገር እንዲህ አይሆንም እኮ ዲቲቢያ እንዲህ ነው መከር ታረጋለች አስተምራለች። ፍላጎቷን ደግሞ የፈለገችውን ደግሞ መናገር የፈለገችውን መደበቅ የለም እንዲህ ነው እንዲህ ነው ብላ ትናገር። እኔ ግን አሁን ታይ ማለት ነው ያቺኛይቱ አይደለም ያቺኛይቱ ደግሞ እየወደደችኝም ደግሞ አትጨክርም። ማታ ልጠብቅሽ ስላት ይወግተ ተመቸኝ። ይሄ እነዚህ እንደው ደግሞ ወንዝ ውሃ ተቀጂ እንደሆነ በዛው ልልከስከሰ ወንዝ አንተ ይኸውልህ፣ አዎ እዛ ያለመደችሁት ወንዝ አለ። አዎ ኋላ ሰው ባገኘው ቀን እዚህ ቅድም እንዲያልከው ውካታ ለውካታ ነው የምትሄዱ። መናኸሪያ ትቀጥርሃለች። እንዴ የቀልብህንና የንያህን ታታረግ ትውላለህ እዚህ። እኔ እንደው ታዲያ ምን በጀኝቶ ጎሽሜ፣ እንደው የምር አይ የምር ሲሪየስ ያችኛይቱ ትበልጣለች። አንደኛ ግብርናውንም ታውቀዋለች። አረ ሰራች እንደሆነ አሁን ቤታቸው እንግዲህ ዝክርም አለ እንዴው ማመርም ተመጣ እንዴው በሆሌም ባሆሌም ታመጣልኛለች። ጠላው እንደሆነ እኔን ገጠር ግባ እያል ካንተ ከተማ እኮ ለምርካው እንለዋወጥ ብዬ መሰለኝ። ግን እንለዋወጥ ትለቅልኛለች ያችኛይቱ አፈር ብላ ምን ታፋይ ላቀቀና ደግሞ ልቀቅለኛል። እንደ አፈር ብላ የምወጥ ደግሞ ልቀቅለኛል። ረግሪ በይት ነው እሷ እንደም ያልቀልኛል ወይ እንጂ አፈር ብላ የምወጥ ልቀቅ። አሃ ታዲያ ሁለት ይዘህማ እኛ ባዶ አችልን አንቀርም። ማንጎፊያ ደግሞ እንጂ ልቀቅ
ብዙ ዋነ አረ ብዙ በሽታ ያዛ ወይም ብዙ ዋለቀክ ተምተለ አታዲያ ተወደርካት እንደገና ሌላ ሴት ላይ እንዴ ታናቴ አረ ታናቴ አንጎሌ ቢለቅ ይሻለኛል እሷን ተምለቅ አይ ብዙ ዋ ግን እንደው ማግኘት አለብኝ እኔም ብታይ እኮ አንተ ባሪ እኮ አጥል ኦሞማ አይ ወዲያ ይመስል እኔ ናታ አሮ ግን አሰለ አሰማም አረ ጌታ ያሙታ አንተ ቀርቀው አሁን ዘንጋላ ያዘን ብለህ ነው ጉባሽ መድምድ ይሻለው ተይ እንጂ መኮንን ቀርተሽ ደውስ እኮ ሆነሽ አለ እንጂ አሽመድ የምልሽ ነበር እኮ ሆነ። አረ ታስታውቂያለሽ። አሁንማ ዛትህ ምን ያው እንዲያሻክሎ የለም አቀልበውሃል መሰለኝ። ምን ያው ከተማ እኮ ያገኝ ይሁን አረ ገኝ ይህን ቀይ ወጥ እየበላችሁ እና ቻጀስማችሁ እኛ ነን እንጂ ጠዋት ገጠርስ ቢሆን ሞልቶ እሱማ ልፋቱ ወስዷል እንጂ ለከክ ታረግና ቁርስን ትበላለህ። ወተትህን የጠጣህ ጊዜ ኋላ ደግሞ ተሰራቱ ስጋስ ቢያምር እሱማ ያው ያሳደግ ነውና እናርዲም ተወረ ቤት ለዋጭ አንጥተን ቢሆን ራቅ ብሎ ጆሮ ገዝተን እንዲያው ያችን ሳባ አድርገን ሸክ ነው እንዲያው ያሳደጉትን ቲያርዱ ነው ሲያለቁ ሳይቼ ባለፈው ያማ ነውር ነው የልጅ ያክል ነው እንስሳ ደግሞ ሽታውን ተለመድክ የሀጣት ያክል ነው መቼስ ያሳደግከው አይታረድም አግዳ ተረድም ኧረ ነውር ነው ነውር ነው ነውር ነው ዋረ እና እንደው እኔ ታዲያ ታታርዲ ሊ በዱላን ያስተናገርከኝ አመጣጠህ ነው አንድ ያላመጣጤ ነው ድንገት ሆነና ተላይ እንዲ በረዱ ባልክብኝ እነ ባልጠቆርክ እኮ ናቸው ያሳሳቱኝ እነ ባልጠቆርክ እተው አታላክ አታላክ ይቺ ሸሪ አንተ ናት አይደለ ይቺ ሸሪ አንተ ናት አንተ እንዲ አታሸኝ አላሽው አላሽ ታዲያ እኮ ቅመሜ አስተ እንደው ወይኔ እንደው ያነዚህ እኮ አንጉለት የባቀምስ እሺ አመከታለሁ እሱ ሳመካከተሽ ትንሽ ዘረጣልሽ እንጂ በኋላ ላይ እኮ መረርሽ። እኔ ሰውዬ ቦልት አያውቅም አልኩ። አዲያ ታዲያ እንግዲህ ያኔ እኮ እንግዲህ የባላገር መቼም ትሉን የለም ባላገር ትጉዙ መሬት ነው የመጣበት ጊዜ እንግዲህ የጎርፍ ያክል ነው አባት የነበሩ ነፍሳቸውን ይማረውና እንግዲህ ትግስታቸው ተው ግዴላችሁም ነው ተው ያሉ ጊዜ ደግሞ እሳቸው የሚሰማሉ። ታዲያ እንግዲህ ብሎ እንፉ ያሉ ጊዜ የመጣበው አረገ የወገሸ ብር የበላቸው እንግዲህ የወገሸ ተፈጥሯል አረገ ያዙንም ጊዜ ለቀም አድርገው አረጃቸው ትርሽ ኮኔም አረበጥርሽ ነበር አንቺ እንዲህ አሁን እንዲህ ማይሙት እንዲህ አሁን እዚህ ተነስቼ ከተማ ነው ሁላችንስ ገጠር አይደለም መሰረታችንስ እሱ ነው። ባላገር ትትሉ መቼም አንድ አይደል ጊዜ እንደው ግራ እየገባኝ ነው። ባላገር ያልሰራው ምን አለ? ባላገር ነው መድኃኒት ያመጣው ባላገር ምርት የሚያመጣው ባላገር ሰልጥነሻል እርድ የሚያመጣው ባላገር ሰልጥነሻል። ኧረ አንቺ ሀገር የማያመጣው ባላገር ነው ሁሉም። ኧረ ጉድ ያለህ ነህ እንደው ጉድ ያለህ ነህ። ችብሱን አየኸው አሁን ያንን እንግዲህ ተመችቶ ነው የበላኸው። ኧረ ገኝ ምን ይመቻል እንደው አፍና እንደው ሆድ ያዘት ያደረግ ነው እንጆሮ ወንድ ልጅ ምግብ አይደል አፌ ላይ መላሴ ላይ የቀረ ነገር ደግሞ እሱን በልታችሁማ ቡሽ ወዳችሁ ጧት አሁን ቀለል ያለ ነገር በልተን ነው የምንሄደው። ማታም እንደዚሁ ቀለል ያለ እራት ምሳ ውሳ ምሳ እንደው ጥሩ ነገር ቢበላ ጥሩ ነው። ከተማ አይደለ እኛ ደግሞ ቀን ላይ እንደው እንብዛም ጠዋት እንወጣ ግጥም አድርገን እንበላል። ማታ እንግዲህ ከብቶቻችን ሰትን ወደ ቤት የቀናን ጊዜ ቀንኛ ይሰጠናል። ቀንኛ መቅሰስ ቀንኛ ነው እኮ ቆሎ አለ ንፍሮ አለ አረ ሞልቷል። እናቴ እያፈስክ እንግዲህ አይ በቃ ውሰዴ እዛው ውሰዴ እውን እውን በያሽ ያሽ ያሽ እንዴ እንዴ ተተመለ ምው አያቸው እንዴ ምንድን ነው ሰላም ያለ መስወኝ እንግትል አይደለም ማለት ያሽ ያሽ አረ አዲው ወስከኛ እንዴ ያለ ጊዜ ዋን የጌታ እነዚህ ሰዎች እንዴ ተ ምን ሆኖ ነው ከተማ እንዴ ነው በቃ አረ አንቺ አንቺ አምሮባችሁ የለ እንዲህ ሰላምሽ ዋን የጌታ ያረ ነገር ምንድን ነው አው ደግሞ አንኛው አንቺ እንዲህ ተዝቀ ደግሞ ይበጣኛል ብዬ እንዲህ አንቺ ሲሉ እኔ ትቀየምና በዝብዱላ ደግሞ ከተማ ላይ ሰው ትመታብኛለህ ብዬ አይ የሚወደድ እኮ ሰው አንድ ጊዜ አንቺ
ዝም ብሎ ነው አንቺ ጥሩ አይደለም ፈገግ ብሎ መጣን አንቺ ብሎ ገጭት ያደረገ ጀግና ወሽ ይመተል እንዴው ምን ነው ጠፋችኋል ዋኔ ጌታ ማን ያቺ ቅመምሳ እሷንም ሳውቋታል አልኩ ደግሞ አሃድ ለነገሩ መላሷ ያሳውቃታል ቅመም ቅመም ምን አለበት እዩ እንግዲህ ያን ሁላ ሰዲም ናዲያ ነው ያወረደች ብዬ እኮ ጎበዝ የቤተሰብ መላ ሰብስባ ይዛ ነው ቤተሰቦቿ ነው አታስፈልፈለኝ ተው አታሳሜ አፌን በዲያቦ ኧረ ታማት በኋላ አፌን በዲያቦ ናቸው ታማት በኋላ አብርታለሁ እኮ እውነት በላይ ምን ታደርገው እውነት ኃይለኛ ናት ጀግና ናት ጀግንነት አላት ጀግና ናት ሲሉ አንተ አበጠረጥለኝ አሁን መቼም ጀግና የሆነችው እነ ባልጠቆርክ ስላሉ አብረን አድርገን ምን ትሉኛለች አሁን እሷ እኮ እንግዲህ እንደ ከጀለችኝ እኮ ፊቷ ላይ ያስታውቅ ነበር ትሳት ግድ የለም ግን ምን አለች ይመስል አሁን እውነት አሁን ተመረህ ቢሆን እንደዛ ፕራንክ ነው ያላችሁት ተመረህ ቢሆን ግን እንዴው ጥቅልል አልገር ውስጥ ስዲ ነበር አለኝ አንቺ ይሄ ባላት ክጃሎት አላት ኧረ የለም ፈተና ነው አንጅሩት ገምና መስላለች ገምና ከመ ሚስተር ናት እንዶ ተው እንጂ ኧረ ገይ አይ ካንተ በላይ እንኳን አላቃት አሱሳ አሃ ማረገ ይህ ባላይ መጣይ ነው እሷን እንዲሁ ታላገኝ ያቀረው ከተማና ቷና መማርጉባ መጥቶ ማመን አሟት እሷን እያስታመመች ሐኪም ይዛህዲያ ነው እኔ ወዲህ ወዲህ አንተ ገድል አልኩኝ አለመጠየቅ ደግሞ እኮ ከዚህ በኋላ እኮ እንግዲህ ቂም ትተን ኧረ ቤተሰብ ተቋጠር ነው እኮ እጅ ዝምድና መጣ እንግዲህ ወስክም እኮ ገጠም ነው እኮ ኧረ ገጠም ነው አሁን የዚች ልጅ ጉዳይ ሳስቡኝ የማን እቸ የደወለችልህ አሁን የሩታ እኔ እንደወዳህ ባይሆን በኋላ እንዳትጎዳ ወዳኝ ነው ብለህ አልሆነ ስህተት ውስጥ እንዳገባ ወንድምን በል እንግዲህ እኔ ተወዋል ወዳኛለች ተወ ሂሳብ ምንድን ነው ጭብጫው ብር እንድትወስድ ብዬ እሺ በል ክፈልና እንደ አንተ ነህ እንጂ የምከፍለው ደጋ ምን አይደለም በል የክሽ እግዚአብሔር ያክብርህ